የኢትዮጵያን የዘርፍ ሁኔታ ሪቀለም በህዋ ላይ የምታቀልመው የመሬት ምልከታ ሳተላይት ነገ ሽቅብ ትከንፋለች። 700 ኪሎ ሜትር መጥቃ ምህዋር ላይ እፎ የምትለውን ይህችን ሳተላይት ለመላክ ደግሞ የመጨረሻ ዝግጅቶች ከወዲሁ ተጠናቀዋል። ከሳተላይቷ የሚመጣው መረጃ ለመቀበል የሚያስችል የሳተላይት መረጃ መቆጣጠሪያ ጣቢያ አለን፣ አንቴና አለ፣ ግራውንድ ስቴሽን የምንለው። ከዛ በተጨማሪ ደግሞ የኮንትሮል ሩሙ አለ፣ ሳተላይቷን ጤንነቷን ደህንነቷን ኮንትሮል የሚደረግበት። ከዛ በተጨማሪ የሚመጣውን ዳታ ፕሮሰስ የሚደረግበት እና ለሚፈለገው ዓላማ እንዲሁም ፕሮሰስ ተደርጎ በአይነት የሚቀመጥበት ማለት ነው። ስለዚህ እነዚህ ሁለቱ ነገሮች አሁን የግራውንድ ስቴሽኑ እና የኮንትሮል ሩሙ እንጦጦ ኦብዘርቫቶሪ ምርምር ማዕከል ነው የሚገኘው። እዛ ሙሉ ለሙሉ የቴስቲንጉም የሁሉም ስራ አልቆ ሬዲ ሆኖ ነው ያለው ማለት ነው። ስለዚህ በዛም በቻይናውም በኩል ለመላክ ሁሉም ነገር ዝግጁ ነው። በዚህም በኩል ደግሞ ሳተላይቷ ቦታዋን ይዛ የመጀመሪያውን ሲግናል ስትልክ ለመቀበል የምንቀበለው ያው እንጦጦ ላይ ያለው ቦታ ነው እና የመቆጣጠሪያ ጣቢያ ላይ ነው እና ለዛ ሁሉም ነገር ዝግጁ ነው። ከቻይና ምድር ወደ ላይ የምትሸኘው የኢትዮጵያ ሳተላይት ከቤጂንግ ከተማ 400 ኪሎ ሜትር ርቀት ወዳለው ቦታ ከተወሰደች አንድ ሳምንት አልፏታል። ነገ ደግሞ ወደ ማረፊያዋ ታቀናለች። ከዚያ በኋላ መቼና በምን ያህል ጊዜ ውስጥ መረጃ እንደምታቀብል በኢትዮጵያ ስፔስ ሳይንስ ቴክኖሎጂ የሃይ ኮምፒውቲንግ እና ዳታ ማኔጅመንት ዳይሬክተሩ አቶ መሳይ ይናገራሉ። ሳተላይቷ ኦልሞስት ኦርቢቷን ከያዘች በኋላ የመጀመሪያ የቴስቲንግ ሂደቶች ሲግናል ትልካለች። የቴስቲንግ ሂደቶቹ ካለቁ በኋላ ከዛ በኋላ እንግዲህ በምንፈልገው መልኩ መረጃ መቀበል እንጀምራለን ማለት ነው። አስትሮፊዚስቱ ዶክተር ጌትነት ደግሞ ነገ የሚጠበቀውን ታሪካዊ ሂደት በሀገራችን የሚታይ የተለየ የታሪክ አጋጣሚ ይሉታል። ኢትዮጵያን ከሚያስጠሩ አንድ ክስተት ውስጥ ነው ሊመደብ የሚችለው። ምክንያቱም በህዋው ዘርፍ በተለይ በሳተላይት ቴክኖሎጂ ለዓለሙ ብዙ ሄደዋል። ከአፍሪካ ሀገሮች የተወሰኑ ይሄደዋሉ፣ አንድ ስምንት ሀገሮች። ከዛ ተርታ ነው የሚያስመድበን ይሄኛው። ምክንያቱም ሳተላይት ቴክኖሎጂ ቀላል ቴክኖሎጂ አይደለም። ብዙ ጊዜ የሚፈጅ ብዙ ወጪ የሚያስወጣ በሰው ኃይልም እንደዚሁ ብዙ የሚለፋበት ስለሆነ እኛን በዛ ተርታ የሚያስመድበን ስለሆነ እንደ ሀገር ትልቅ ኩራት ሊሰማን የሚያስችል ክስተት ነው ብዬ ነው የማስበው። ይቺ ታሪክ ያዘለች ሳተላይት ኢትዮጵያ ለዘርፉ የምታወጣውን ወጪ ከመቀነስ አንጻርም ፋይዳዋ ከፍተኛ ነው። በእኛ ፊዚቢሊቲ ስተዲ ባገኘ ነው መሰረት ሀገራችን በብዙ ሚሊዮን የሚቆጠሩ የውጭ ምንዛሪ ለዳታ ግዢ ይወጣል። ያንን ዳታ እዚህ ማስቀረት ይቻላል። ምክንያቱም አሁን ለምሳሌ ሳተላይቷን አምጥቀህ መላክና በአመት ውስጥ የምታወጣው ለዳታ ግዢ የምታወጣው በጣም ልዩነት ካለው የሚያዋጣ ሳተላይቷን መገንባት መግዛቱ ወጪህን ያበል። ስለዚያ ዋና አላማው ይሄኛው ይሆናል ማለት ነው። ከዚህ በላይ ግን የተገኙት እውቀትና ልምዶች ነገ ለሚሰሩ የዘርፉ ስራዎች ትርፋቸው ብዙ ነው። አትሊስት ሳተላይት ምንድን ነው የሚለውን ማወቅ አንድ ነገር ነው። ሳተላይት ዲዛይን እንዴት ይደረጋል፣ ከዲዛይን በኋላ ደግሞ ፋብሪኬት እስኪደረግ ምን አይነት ቴስቲንግ ሂደቶች ውስጥ ይሄዳሉ። የኤሌክትሪካል ቴስቲንግ፣ የተርማል ቴስቲንግ፣ ብዙ አይነት ቴስቶች አሉ እና ያንን ማወቁ ራሱ እንደዛ እንደሚደረግ ማወቁ ራሱ አንድ የቴክኖሎጂ ሽግግር ነው። ከዛ በተጨማሪ ግን ፕራክቲካሊ ነክቶ መስራትም አንድ ነገር ነው። ሌላው ደግሞ መቆጣጠርና መረጃ መቀበል መቻል በራሱ አንድ ግብአት ነው የሚሆነው።